maqaa gooftaa keenya maqaa yesuusiin nagaan isin gaafadha. Nagaan isin ifa ta'u. Attam jirtu fayyaa keessanii. Waaqayyo guddaadha. Kan akka waaqayyo keenyaa hin jiru. Salaam lannaan ta'e yuun. Inda egzaabiraallee maan hin meellem. Egzaabir malkaamno. Zaarii qan yaa ganaanyan geetaa simuu yata baarrakee yata qaddasee yuun. Baallibbaachuu bootaa hullu salaam lannaan ta'e yuun. Lafa jirtanitti nagaa waaqayyo isin ifaa ta'u. Har'aa dubbii waaqayyoo kan waliin ilaallu raajii Isaayyaas boqonnaa 44 lakkoofsa 8 irraa ilaalla. Zaariin minnaa yoo yegzaabiir qaal tinbiita Isaayyaas 44 qotur 8 abireen inni kafaafalaallan egzaabiir malkaamnu. Inda egzaabiir yaallee layyaandaandaachin maan hin meellemo ganoche. Egzaabiir lasawulii jemmiyaas hulli gisee malkaamnu. Malkaam nagari manyaar saayhoon lasawulich egzaabiir malkaam yaasibaal malkaam yaadargaal. Waaqayyoo waan gaarii namaaf hawwa itoo hin ta'ini waan gaarii namaaf yaadaa waan gaarii namaaf godha. Galanni waaqayyootiif haa ta'u. Onlaayinii irra warri jirtanii gala dubbii waaqayyoo yeroo gabaabaa keessatti daqiiqaa gabaabaa keetti waliin qooddannaa onlaayinii laayallachuu gibu baacir daqiiqaa egzaabiirin qaalinni kafaafalaallan egzaabiir malkaam nau. Layyaandaandaachin barbiixi egzaabiir miyaasiba malkaam nau. Egzaabiirin malkaam sinnaasib dammoo hulli gisee mindinnau wusxaachin asaabaachin irraachin malkaam yoonaal. Mekinaatum kan minnaasiif hasaab yenyaa maalati sa'u kaleelaa mangar kaleelaa bootaa mi mataa imasilaal malkaam iddil maalatan. Malkaam iddil kan minnaasiif nu. Malkaam iddil dammoo mindinnoo minnaasiif yegzaabiir malkaam innat nu. Yegzaabiir malkaam innat ba minnaasiif baggisee hulluu nagar malkaam yoonaal. Yegeetaas ni yetabaarrake yoon. Abjuun keenya mul'ati keenya gaarii kan nuuf ta'u gaarii yaaduudhaan. Gaarii yaaduun immoo akkamitti waaqayyo isa gaarii godhu yaaduudhaan jechuudha. Waaqayyo guddaadha. Dubbii waaqayyo nan dubbisaa akkas jedha. Isaayyaas boqonnaa 44 lakkoofsa 8 irraati akkas jedha. Hin sodaatinaa hin nayinaas ani kana isinitti himneere. Duraan dursee isinitti hin mul'ifneere. Egaa isin anaaf dhuga baatota ana malees waaqayyoo kan biraan jiraare anoo kanan hin beekne hin jiru. Waaqayyoo inni kattaa jabaan ana malee kan biraan jiraare jedhe. Sodaatina hin nayinaas kan jedhudha mata dureen koo. Hin sodaatina hin nayinaas. Zaaree egzaabiir qaal indemminaagar maalati nau. Bazi Isaayyaas 44 qutur 8 laayi atti firuu atti dangixu yemmil nau aarsitee yoosir gubbati. Atti firuu atti dangixu. Egzaabiir taallaaqe amlaak indehoone lesbu maalati nau lesba Israa'el maalati nau. Banabiyyu bakkul sinnaagar nabbare. Egzaabiir taallaaqe nau wagenoche lanyaa maalati nau malkaam nau. Magibiyaa ilaa indetanaagarku maalati nau. Silasi atti firuu atti dangixu biyyee aarsitoo sidawaalla. Hin sodaatinaa hin nayinaas kan jedhu biradheera mata duree. Mee sagalee kana waaqayyoo akka nutti dubbatuuf nan kadhadha. Gooftaa galanni siif haa ta'u. Maqaan kee haa eebbifamu. Dubbii sagalee kee kana ibsaa itti nuuf qabi. Garaa keenya keessatti jireenya keenya keessatti dubbiin kun galee ifa jireenya nuuf akka ta'uuf siif ulfina akka ta'uuf waaqarraati. Dubbii sagalee keetti maqaa Yesuus Kiristoosii ibsaa kee itti nuuf ibsi. Baatirii kee itti nuuf qabi. Ifa dubbii kee hiikaa dubbii kee olii gubbaa waaqarraatiin anaaf obboloota koof kenna.
በሰማይ ላይ ያለ መልካም ሐሳብ መልካም ፈቃድ በዚህ ቃል ላይ በኢየሱስ ክርስቶስ መብራቴን አብራ ልትናገር ጌታ እግዚአብሔር አምላኬ ሆይ አባታችን አምላካችን ልትመክረን ልትናገር ልታሳስበን የፈለግ በዚህ ቃል አልፌ እንድትናገር በሰማይ ላይ ያለ ፈቃድን ሐሳቤን በክርስቶስ ኢየሱስ ፈጽም። የዚህ ቃል ጠላት የዘንዶ መንፈስ የተወጋዩ የዘንዶ መንፈስ በጌታ በኢየሱስ ስም ይወጋ። በዚህ ሲገንድ ደቂቃ ውስጥ አቃሊክን የጽድቅ ቃል መስማታችን ጌታ መንፈስ ቅዱስ መስማታችንን የሚቃወም የዲያብሎስ ጅንጃንካ የተወጋዩን ሐሳቡ ይቅዱ በናዝሬቱ ጌታ በኢየሱስ ክርስቶስ ስም የተመታዩን አምላካችን አባታችን በግርማ በሞገሲ ባይል በስልጣኒ በክብር ተመላለስ ክብሬክን ግለጽ በጌታ ስም አሜን። ጌታ አብስቶ ባርካችሁ የገባችሁ እንኳን ደህና መጣችሁ። ቀድም እንደገለጽኩ የእግዚአብሔር ቃል ዛሬ የሚናገረው ያነበብኩ ማለት ነው ትንቢተ ኢሳይያስ ምዕራፍ 44:8 ሰገሌ ዋቀዮ ከን አማዱ ቢሰጥቴቹራ ከን ቦደር ረገልተኒ ራጂ ኢሳያስ ወቆና አፍርታሚ አፉር ተኮብስ ሰደቲ መታዱሬንሳ ሶዳቲና እነይናስ ወንጀር ፍራዴተኑ ዱብቸራቲ ጀቹራ ሶዳቲና እነይናስ ጀዳ ሶዳቲና እነይናስ ካንጀዶኩኒ አንከና እስንቲ እንምኔሬ ድራንዱርሴ እስንቲ ኢምፔክሲቭኔሬ ኤጋ እስኒ አናፍ ዱገባቶ ተቆቲ አናማሌ ዋቀዮ ካንብራ ትራሬ አኖ ካናን ኢምፔክኔ እንችሩ ዋቀዮኒ ዋቀዮ እኒ ከታ ጀባን አናማሌ ካንብራን ትራሬ ጀዳ አትፍሩ አትደንግጡ። አስቀድሜ አልተናገርኳችሁም ይላል ማለትም እኔ አምላክ ነኝ ይላል እግዚአብሔር። እኔ አምላክ ነኝ አስቀድሜ እንደተናገርኩ አሁንም ዛሬም ያው ነኝ። ስለዚህ የሚያስፈራችሁ የሚያስደነግጣችሁ ካለ አትፍሩ አትደንግጡ። ካናንድሮክ መንስልት ሜትሩ አኔ ዋቀዮዳ ሶዳትና ጀዳይቾ ካናንዱራ ኢስንት ሜንቱሪ ጀቾ ካናንዱራ ኩሞ ኦሊ ዋዳ ገለቱር አኮሊ ናሶም ኔቱር አኩማ ሴንትር ባዴ ቱሪ ካንካሌ ኢስንት ሜቱሪ ሰን አነች መንጭራ ሀራ ዋንቶታ አራ ዋንቶታ አዳር ጊታኒን ሶዳቲና ቆሩን ሰገረብራ አገርታኒን ሶዳቲና ካወጋ ደርዴራ ኩዲ ሞንጫላ ጀታኒን ሶዳቲና አኒ ዋቀዮ ኬሰን ዋቁማ ኬሰኒ አሙሞዩ ጀዴቲ ሰባሳቲ ድበቴ ጅጅራ ዋቀዮ። ዛሬም አስቀድሜ እንደተናገርኩ እኔ እግዚአብሔር ነኝ አትፍሩ። ወገኖቼ የተለያየ ፈተና ባጋጠማችሁ ችግር ባጋጠማችሁ ቁጥር ማለት ነው ወይ ይሄንማ ማለፍ አልችልም እግዚአብሔር ከዚህ በፊት እንዳሳለፈኝ ያሳለፈኝ ከዚህ ያነሴ ነው ይሄ ግን ይበልጣል የምትሉ ነገር ካለ እግዚአብሔር ዛሬም ያው ነኝ እያለ ነው። በዚህ ቃል ውስጥ ማለት ነው ጥያቄ ነው ያለ አንከናንድሮስ እንድትንምኔ ከዚህ በፊት አስቀድሜ አልተናገርኳቸው ይላል ከነስድት ሙልፍኔ ከዚህ በፊትም አልገለጽኳቸው አንከንን ቤን ጅራሬ እኔ ማላቀው ነገር አለ ይላል አና ማለ ከምብራን ጅራሪ ዚቦታ ማለት ነው። በዚህ ቃል ውስጥ በቁጥር 8 ውስጥ የተነሳ ማለት ነው ወደ ጥያቄ ምልክት የተቀመጠበት ማለት ነው። ወደ አራት ጥያቄ ምልክት ቁጭ ብለዋል ይጠይቃል። ለምን ሲባል ህዝቡ ባጋጣሚ ነገር የተናወጠ ስለነበረ
በቃ እንደ ከዚህ በፊት እንደተናገርኩ ያው ነኝ፣ ሌላ አምላክ የለም ከኔ ሌላ የለም እያለ ለህዝቡ እግዚአብሔር ይናገር ነበረ። ሱዳትና እነይና አትፍሩ አትደንግጡ እያለ ነው ለህዝቡ ማለት ነው እግዚአብሔር። ድሮን ዱርሴ ስልትን ምኔሬ ከነዱረ ስልት ሜንቱሬ አኩማ ዱራኒት ያን ከምብራን እንጅሩ ዋቀ ብራይን ቀብደን አነማ ዋቂ ኬሳን ሌላ አምላክ የላቸው አምላካቸው እኔ ነኝ፣ የሚያድናቸው እኔ ነኝ፣ የሚያሻግራቸው እኔ ነኝ፣ የሚፈውሳቸው እኔ ነኝ፣ መፍትሄ ሰጪ እኔ ነኝ እያለ ነው። አነቱ ሲጨስስ አነቱ ሲንደበርስ ከመላይ ሲንፍከኑ አና ጀደ ሰባሳት ድበታችሁ ለዋቀ ነቢዩ ኢሳያስ በዛን ዘመን ማለት ነው ሲናገር የህዝቡ ፍርሃት ህዝቡ ሲሸበር አየና እግዚአብሔር ነቢዩን ላከላቸው። ምን የሚል ድምፅ ላከላቸው? አትፍሩ አትደንግጡ ማለት እንዲህ አይነት ድምፅ ነው የላከላቸው። እንዲህ አይነት ቃል ፍርሃት አትፍሩ ማለት ከምን የተነሳ እንደሚመጣ ታውቃላችሁ? ሰው ፍርሃት ውስጥ በሚገባበት ጊዜ ሰው እንዴት ይፈራል? ከሱ የበለጠ ከበድ ያለ ነገር በሚመጣበት ጊዜ ይፈራል። ድምፁ ሊሆን ይችላል፣ ገዝፎ ሊመጣ ይችላል። በፊዚካሉ ራሱ በአካል ራሱ ገዝፎ ሊመጣ ይችላል። ጉልበት ያለ ነገር ሊሆን ይችላል። ከሱ ብቻ ሰው የሚፈራው ከሱ የሚበልጥ ነገር ባየ ጊዜ ነው። እግዚአብሔር ግን ምን አለ? አትፍሩ፣ እኔ እግዚአብሔር ነኝ እያለ ነው። አሳልፋችኋለሁ እያለ ነው። እኔ የማላቀው ነገር የለም አለ። ሶዳትና ወንተን ኢምቤነ እንጅሩ የዳዋቀሽ ለምን ማል ሶዳታ ነማ ወጃሳ ወንተ ወጃሳ ጫሉ የሞርጉ ሶዳታ ፉርዲናን ለወንተ ሰጫሉ የሞርጉ ሶዳታ በኩምዛ የሞሰ አርጉ ጫሉ ሰርካንሳ ኡልሲቃተ አርጌ ሶዳታ አናሰንጅራ እነዎች ጅራ ጀለይ ሶዳታ ያሩ ሰበከና ዋቀየ ማል ጀለ ሶዳትና ይፋም ሰባሳ ወቀዮ እንሶዳትና ጀለ ዋት ሶላቻ ዲርታ ንምቤካ ኢሳን ጫለል ፈራነት ጫላ ዛሲን ቤካ ጀተኒ ረቱ ቤካ ሲንጉዳ ለጀተኒ ያዱ አናቱ ረጉዳ ሶዳትና እንሶዳትና እነይናስ የለኝ ጀጆ ሶዳፊ ናሱ ከነ መራካ ሱዳን ደዋ ቀዩ ረጆ ፍራት እና ስጋት ከው ላይ ከማንሳት የሚችል እግዚአብሔር ብቻ ነው። አነ ማለት ዋቀዩ ከምብራን ጅራ ሬጅራ ከምብራው አንት ከሰዮ ጅራቴ አነ ማለት ዋቀዩ ከምብራን ጅሩ ሲን ጀቻ ጅራ ዋቀዩ አነ ማለት ከምብራን እንጅሩ ዋቀዩ ናን ጀቻ ጅራ ዋቀዩ ኦቦሌሰ ኮቦሌቲኮ ወንተ ሶዳቱ ማልቱ ጅራ ላተ ከምብራን ዋቀዩ ማልሲ እንጅረ ቤታ አዱ ማምባሴ ከምብራን እንጅሩ አነ ማለት ዋቀዩን ዋቅ ሶዳተም ዋቂ ዋንተ ነሞ ኢልማና ማጎቹ ኢልማና ማዋንጋሪ ጎቹ እንደው ሲ አነ ማለት ጀዴቲ ዋቀዩ ዱበታይቹ ነምኒ ማል ሶዳተ ዋን መረኪነ ሰረገ ሶዳተ ዱኩበ ሰረገ ሶዳተ ዋንጉራ ነገይ ሶዳት ሰው እንድሮ ሚፈራ በሱ ላይ የተገለጠ በሽታ አይቶ ሊፈራ ይችላል። ሁኔታውን አይቶ ሊፈራ ይችላል። ዘመኑ አይቶ ሊፈራ ይችላል። በአካባቢ የተገለጠ ነገር የተለወጠ የሆነ ነገር አይቶ ሊፈራ ይችላል። የሰው ልጆች ባህሪ ነው፣ ይፈራል ሰው። ሰው ፍርሃት ከየት ነው የወረሰ? ከየት ነው የወሰደ? ከአባታችን ከአዳም ነው ፍርሃትን የወሰድን ማለት ነው። ሰው ምን ሲያደርግ ነው የሚፈራ? ኃጢአት ሲያደርግ፣ ኃጢአት ሲሰራ ይፈራል። አዳም አባታችን የመጀመሪያ አባታችን አዳም ማለት ነው ምንድን ነው ያወረሰን? ፍርሃት ነው ያወረሰን። ግን አዲስ ክዳን ውስጥ ደግሞ ሌላ አዳም መጥቶልናል። ኢየሱስ ክርስቶስ ይባላል፣ የእግዚአብሔር ልጅ ይባላል። ከድንግል ማርያም የተወለደ ኢየሱስ ክርስቶስ ይባላል። ስለ ፋሲካ በምናስብበት ጊዜ ክርስቶስ የተጫወተበትን ትልቅ ነገር ማለት ለሰው ልጅ
የገለጸውን ነገር ለሰው ልጅ ሁሉ የሞተበት ነፍሱን የሰጠበት ጊዜ ነው የምናስበው እንጂ ዛሬ ጌታ ኢየሱስ ክርስቶስ ሞቶ በቃ እየተጨነቀ አይደለም። ከሁለት ሺህ ዓመት በፊት ኢየሱስ ክርስቶስ ሞቶ ጨርሶ በአብ ቀኝ ተቀምጠዋል። በክብር ዳግም ይመጣል ብለን ነው የምንጠብቀው እንጂ ስለመሞቱ አይደለም የምናስበው፣ ስለመምጣቱ ነው የምናስበው በዚህ ሰዓት ማለት ነው። ስለዚህ በጌታ በኢየሱስ ክርስቶስ ምን ሆነዋል? ፍርሃት ተወግደዋል። ዛሬ አትፍሩ ብሎ ያኔ ብሉይ ኪዳን እንኳን ይሄን ሲናገር እግዚአብሔር ምን አለ? ህዝቡን ተስፋ ስለሆነለት አትፍሩ አትደንግጡ ብሎ ተናገረ። ነቢዩ ኢሳያስን ልኮ ምን አለ ለህዝቡ? መልካም ዜና ነገረላቸው። አትፍሩ አትደንግጡ። ነምኒ ኢልሚ ነማዳ ሶዳ ኤራ ፍራቲ ኤውራቲ ሶዳ ዳሊ አባከኛ አዳም ሰጀል ቀባራ ፍራቲ ነምኒ እቹ ነምኒ ወም ሶዳት ጋፋ ጭቦ ወጀት ሶዳት ጋፋ አሚና ወጀት ሶዳት አዳም ማልጀደኑ ጋፋ ዋቀይሳ ኤሰጀር ተጀደ ጋፋቱ ሲ ሶዳ ኤተኑ ሲ ዶካ ደጀደ ነምኒ ጋፋ ሶዳቱ ማልጎራ ኢንዶ ከተቹ ኢዶናር ገምነ ደቃይቹ ዋንተ ሳኖሊን ሶዳታ ዋንተ ተይጀቻ jireenya isaa keetti addaam sodaateen beeku waaqayyo wajjin kanaa sa'uudha. Miilli waaqayyoodhaa gennata keessa deddeebi'aa ture. Hin dhagaama miilli isaa. Addaamiif isa gidduu garaagarummaan daangaan hin turre. Waliin haasa'u turan. Waliin dubbatu turan. Gaafa waan irraa dhorkame duwwaatti bu'eedha malee amma isa irraa dhorkame ittiin buunetti addaamii fi waaqayyo waliin haasa'aa turan. Addaam jedhee waame asan jira jechaa ture. Wanta inni jedhu dhagahaa ture. Wanta isaan gallellee addaamillee waaqayyootti himee waaqayyo immoo kun kana jedhee isa hubachiisaa ture. Gaaf tokko garuu giddu galeessumatti jechuudha. Guyyaa tokko garuu sodaate. Maaliif sodaate? Iddoo jirurraa ka'e. Maaliif sodaate? Waan dhorkametti bu'e. Si'a tokko tokko deemnee yookaan hiriyaa argachuu dandeenya. Yookaan fuudhuu dandeenya. Yookaan hirmuu dandeenya. Fakkeenyaaf waa'ee addaami yoowaan yookaan abneechuudha. Addaami isaan duratti bu'ee nyaatee hin beeku. Gaafa lama sadii afur ta'ame egaa yeroo tokko tokko mul'atti namaa baay'ata mitiree? Yaadis hin baay'ata. Akkuma mee baay'inni gaarii ta'eeti yeroo tokko tokko baay'inni rakkina uumuu danda'a. Waaqayyo garuu akka rakkina uumamuuf jedheetu hin ta'ini qobaa jiraachuun gaarii miti. Gargaartuu isa barbaachisa jedhe. Gargaartuu argateeti gargaartuudhaaf gargaartuu isaa wajjin gargaaraa ishee wajjin wanta waaqayyo dhorke sanatti bu'anii jechuudha. Nyaatanii jechuudha. Kanarraan kan ka'e ilmaan namaa sodaa dhaalchisan. Namni gaafa cubbuu hojjeteen sodaata. Sodaachaa jiraan. Sodaachaa jiraattu. Maaliif sodaattu? Maaliif sodaadha? Ati as kasarraa sa'uu yifaraal. Yifarraa yinooraal. Sa'uu bagaa bichaa bichaan maadallee maandaan digisee maalatu. Sa'uu bicheenyinatti bamiyoon bagisee bichaa gaaddanyaa yeqirbi gaaddanyaa ibaalaal. Yeroo gaaddanyaa ibaalaal. Isa waas nagaagar na'u ihee ulla. Na yaanne sa'uu mindiro malkaan kaalsarraa maxifoo kasarraa. Yaa malkaam gaaddanyaa yenabbaree maxifoo yoonaal maalatu. Wode maxifoonnatiin lewwataal. Haxiyaat kasarra. Sa'u abiroo haxiyaat kasarra. Zaabir maayifalli ga'uu kasarra. Qo hindiinnaa darge bilee kata nagaagar. Malkaam yaalfuunii maxifoo nagarlaa ikat simaammaan. Yaanne sila addaaminnaa yoo annoo hin jiin minniddanna qawullee. Wayii ani bihoon an alaa darge minabbaree. Wayii addaam wayii yoo waan yaalee adalee minni nooroo. Wayii nee binni lishaal alaan daandee. Zaarees minni yasarraan nu yaallee. ፍራት የሚያመጣን ነገር ብዙ ነገር አለ ማለት ነው። ሰው አጥያት ከሰራ ከተሳሳቴ እፈራል። እና እግዚአብሔር ባደረገን በረከቱን ካን በገብቴን አንዳንድ ጊዜ እግዚአብሔር በሰጠን ልክ ማለት ዮሐን አዳም ረዳት ሆና ግን ያንን ነገር ከኢባብ መሌቱን አምጥቶ ይህን ብትበሉ እኮ ችግር የለም አይናቸው እኮ ይከፈታል ብሎ ስለተናገረ ያንን ተቀብላ ራሷ በልታ ለባሏም ሰጠች። አንዳንድ ጊዜ ማለት ነው ወገኖቼ ወይ አንድ ከመሆን ሁለት መሆን ይሻላል ይላል እግዚአብሔር ቃልና አንዳንድ ጊዜ ማለት ነው
አንድ በነበርን ጊዜም ሁለት በምንሆንበት ጊዜ ነገሮቹን አስፍቴን አርቄን ማየት አለብኝ። ምንድ ነው እግዚአብሔር የሚደሰትበት የማይደሰትበትን አንድ ሶስት አራት ሆነ ስንቀመጥ ራሱ ማለት ነው እግዚአብሔር ይደሰታል የምናወራ ነገር የምናስብ ነገር ብለን ማሰብ አለብን። ለምን ሲባል በዛ ውስጤ አንድ አራት ሰው ውስጤ አሳቹ ሊመጣ ይችላል ማለት ነው። ተሰብስበን ሳለን አሳቹ ይመጣል እና ሁላችን ፍርሃት ውስጥ የሚጨምር ሊያወራ ይችላል፣ ሊመራን ይችላል። አናውቀው መቼም ሰው አራት ሶስት ከሆነ ማለት ነው በዛ ውስጤ የሆነ ነገር ንግግር አይጠፋም፣ የሆነ ሀሳብ ማቅረብ አይቀርም በዛ ውስጥ። ምክንያቱም በመሰብሰብ ውስጥ የአዳም ልጆች ራሱ ተሰብስበው ምን አሉ? አይ እኛ ግንብ እንስራ፣ ወደ እግዚአብሔር እንውጣ፣ ወደ ሰማይ እንሂድ ብሎ ነበረ። ስለዚህ በመሰብሰብ ውስጥ ችግር ይኖራል። ወርጥቃው ሙከሰረክ ንሂኑ ማማይቾ ኮን ዋን አዳም ይቴቾ አልዲና ማዳ ወርጥቃው አሜርገታ ያደድ የሱ ንይሱ ወልታ ሰው ንይሱ አጭከሳ የሞልጥቀበም ወርት ፌኝ ኬኛ ጋሪ ተው ቁልቁል ተው ሳ ይላሉ ቀም ማሊፊ ዋኒን በርባችን ዮካን ቶኩ ማቱ ነው ኬሳው ግን አፉር ኬሳው ግን ሰዲ ኬሳም ተኮ ከኢማል ደረበቱ ዚ አኩማ ቦፍኒሱኒ ይዋኒ አንደፍቴ ከነዮኛ ተረክረን ቀቡት እንጀተኛ ቺፍቴ ሰና ነሙምት ተኮ ነው ኬሳ ጋዬ ከነከነ ተጎኔ ረኮን ቀቡ ጀለኒ ያደኑ የሱዳን ዳምቤኖቹ ከራፊ ገጩ ቀምናይቹ ሁንዲ ኬኛ ያደ ያንቲ ዋንጎሩቲ እገጩ ቀ ማሊፊ ሶዳ ኬሰኑካ ኢሶዳቲና እነይና ጀራዱ ፒዋ ቀዮዳ ጋፋ ዋቀዮ ሶዳቹ ኬሰ ዋቀዮ ፍልፍነላቹ ኬጅራኑ ሶዳኒ ሲንጅሩ ማሶኒ ሲንጅሩ ዋንቶል ከይር ፉንጅሩ ሩብከ ዋንቶል ከይ ዋቀይር ዋቤነቹ ሰጉዳ ተይ ዋቀይር ዋቤነቹ አጥያ ሰው ካልሰራ ክፋት ሰው ካልሰራ አይደነግጥም አይፈራም። ሁሉ ጊዜ ያለ ፍራት ይኖራል። የእግዚአብሔር ቃል ሲናገር ጻድቅ ያለ ፍርሃት እንዳንበሳ ያለ ፍርሃት ይኖራል። አጥይ ግን ማንንም ሳይነካ ይሸሻል። ነምን ቀጀላን እዳ ሶዳ ማለ አከለን ጫት ጅራት ነምን ጭበ ማንገሩ ዋመተ ኮመለ ህንበቀተ በቀታታ አይቹ ሶዳ ፊ በቀናን ነምን ዮሮና መጀሱ የዋተ ኮበለስ ማልታ ቢየገድ ይዘና ኖገድ ይዘ በቀታ ማሊፊ ዩአርገሜ ነምቺ ነመጀሰሱ ዮግን ዋበልደሰሱኒ እንቀበማ ሴራን ከናፊ በቀታ ይጭር በቀታታ አይጭር እየነምን ጭቡ ዮጀት ዋቀዮ ዮገድሲስ ቢየለፋ ከረራ አጭደቃ አስደቃ ኦፉማ አሪያተማታ አጀጭር ኦፊሳን ኦፊሳ አሪያታ ይጭር ማሊፍ ጀናን ነምኒ ዋቀዮ ጂወሎሌ ኦፊጅን ማታሳ ጂወሎሌ ይጭር ሶዳታታ አይጭር ከሩዋሲ ዱቢ ዋቀዮ ማልጅራ እን ሶዳቲና እነይናስ ቱሃንዱሴ እስንት ኢሙል ኢፍኔሬ ጀና ኤጋ እስኒ አናፊ ኡገባቶ ተኮቲ ከዚ በፊት አልነገርኳችሁም? አስቀድሜ አልነገርኳችሁም? እናንተ እኮ ምስክሮቼ ናቸው ብሎ ነው እግዚአብሔር እዚህ ጋ ሲናገር። ምስክሮቼ ናቸው ምንድነው? ሰው ምስክሮቼ ናቸው ማለቱ እግዚአብሔር ለምሳሌ እግዚአብሔር ሲሰራ ያዩ ሰዎች አይቻለሁ ብሎ ማውራት ይችላሉ። እግዚአብሔር ሲናገር ሰው የሰማ ሰው ሰምቻለሁ ብሎ መናገር ይችላሉ። እነዚህ ሰዎች ማለት ነው ከዚህ በፊት እግዚአብሔር ያደረጋቸው ነገር ተጨባጭ፣ እግዚአብሔር ከነሱ ጋር በነበረበት ጊዜ ቀይ ባህር ከፍሎ ሲያሻግር አይቶታል። እግዚአብሔር ከሰማይ ማና አውርዶ ሲያበላ አይቶታል። የእግዚአብሔርን ክንድ ያዩ ሰዎች ናቸው። ግን በአጋጣሚ ሁኔታ በደረሰበት ደግሞ ደነገጡ። ሶዳ አትፍሩ አለ እግዚአብሔር። ሶዳትና አትንጭብ ዱራን ማና ዋቀራ ሳሪ ፈርጫ ሲኛች ሴቲኒ ቤካ ገላና ዲማ ገርገር ኩቴጨ ሴሲኒ ቤካ እስን ኡገባቶ ተኮቲ እስን ኡገባቶ ተኮቲ ዋን ከነ ዱራሲን እስኒ ፎጀጤ እስን ቤቱ ሀራሲን ማኒ ስማ አኒ ጅጅረው ከዚህ በፊት ባለፈው አመት ከእናንተ ጋር የነበርኩ እኔ ነኝ፣ ዘንድሮ በዚህ አመት እናንተ ጋር ነኝ እያለ ነው እግዚአብሔር። አይ እግዚአብሔር እዛ ሀገር እኮ ከኔ ጋር ነበረ፣ አሁን እዚህ ሀገር የለም። እዛ አካባቢ እኮ እዛ ሰፈር በነበርኩ ጊዜ እግዚአብሔር ከኔ ጋር ነበረ፣ አሁን ግን የለም የምትሉ ነገር አለ? አትፍሩ አትደንግጡ እያለ ነው እግዚአብሔር። እኔ ነኝ አለ እግዚአብሔር።
እግዚአብሔር እኔ እኔ ነኝ አለ። አኖከረንም በእኔን ጅሩ እኔ ማላቀው ነገር የለም አለ እግዚአብሔር። ዋንታ አንም በእኔን ጅሩ ሰተከየ ሰጅርቱን ይምበቃ ጅረኛ ተተረከታ ጅርቱን ይምበቃ ሲንገርጋራ እቻጅር ኩኖ ካናንም በእኔን ጅሩ ማላቀው ነገር የለም ሁሉ ነገር የተሰወረ ነገር የተደበቀ ነገር የለም ሁሉን ማቀዋለሁ ያለ ነው እግዚአብሔር። ያንተን ሽግር ያንቺን ሽግር እግዚአብሔር ያቃል። እግዚአብሔር በእውን ሰዓት ማለት ነው አንዳንድ ጊዜ እግዚአብሔር ያንቀላፋ ይመስላችሁ አል ሰዎች እግዚአብሔር ሳይሆን ያንቀላፋ እኛ ነን። እግዚአብሔር እንደሚሰራ እግዚአብሔር ስራ ላይ እንዳለ የማናቀው ያንቀላፋን እኛ ነን እንጂ እግዚአብሔር አንቀላፍቶ ታቅም እንቀልፋ አቅም እግዚአብሔር ታኝቶ አቅም እግዚአብሔር ደክሞ አቅም እግዚአብሔር ስለኔና ስላንቺ እግዚአብሔር ስላንተ መልካም ነገር ያስባል ያደርጋል። ሰው እንዲህ ይላሉ ማለት እንዲህ አድርጌ እንደዚህ አስቤ ነበር ግን አቅም ስለሌለኝ ነው ገንዘብ ስለሌለኝ ነው ይላሉ። እግዚአብሔር እንደዚህ አይልም ይችላል ይላል። ሻዳይ ነኝ ሁሉ ቻይ ነኝ ይላል እግዚአብሔር። ማላቀው ነገር የለም አንተ ያጋጠመ ነገር ነው ያቀዋለሁ። ስለዚህ አትፍራ አትደንግጥ። ካናንም በእኔ እንጅሩ ካናፊዩ እንሶዳቲን እነይን ካናፍ ማታድሬንኮ እንሶዳቲና እነይን አጀሌታን ፍረድጭ አርስቱን አትፍሩ አትደንግጡ ብዬ ነው ወሰር ማለት። የከበባቸው ነገር አይታችሁ አትፍሩ ወገኖቼ። የሰማችሁ ነገር አሳስባችሁ ሰው እኮ የሆነ ነገር ካስፈራ የሆነ ነገር ገዝፎ ከመጣባቸው ምን ይሆን እንቅልፋቶ ያንን ነገር ያስባሉ። ብቻ የሆነ ነገር ከገረጠባቸው ከፊት ለፊታቸው የሆነ ነገር ከሰሙ በጆሮአቸው ከሰሙ ባይናቸው ካዩ በቃ የሚያስፈራቸው ነገር ካዩ ሰው ይፈራል። እግዚአብሔር ግን እዚህ ጋር የሰማችሁ ነገር ያያችሁ ነገር አስደንጋጭ ቢሆን አትፍሩ አትደንግጡ ይላል ነው። ምክንያቱም እግዚአብሔር ምን አለ እኔ ነኝ አለ። ወደ አራት ጥያቄ እዚህ ቁጥር 8 ውስጥ ማለት ነው ኢሳያስ 44 ቁጥር 8 ላይ የሚናገረው በዚህ ውስጥ ምንድነው ወደ አራት ጥያቄ ነው ያነሳ። አራት ጥያቄ እን ድራራ አንከነ ስንትን ምን ይሬ እኒ ለመፋን እስንት ኢሙልፍ ነሬ እኒ ሰደፋን ካን ብራን ጅራሬ አነመሌ ዋቀዮ ካን ብራን ጅራሬ እኒ አፉረፋን አነመሌ ካን ብራን ጅራሬ ካን ብራ ካን ኬሰን ጅራ ዋቀዮ ካን ብራን ጅር ሲንጀቻ ጅራ ጋፊዳ ካፊነ ጋፋታይ ራም ጥያቄ አራት ጥያቄ ነው ያለ። አልነገርኳችሁም እያለ ነው። አልገለጥኩላችሁም እያለ ጥያቄ ቢሆንም ያለኔ ሌላ አምላክ የለም የምትፈራ አይወርስም። ከሰው ሊሆን ይችላል ራሴ አይቴ ሊሆን ይችላል ግን እግዚአብሔር ምን እያለ ነው አትፍራ አትፍሪ እያለ ነው። ቀደም እንዳልኳቸው ያው ሰው ልጅ የሚፈራ ነገር ምንድነው ብቻ የሆነ ጉልበታም አግኝቶ ሊፈራ ይችላል ከሱ የሚበልጥ ማለት ነው። እና አንድ ጊዜ ይሄ ፍርሃት ነገር ማለት ነው ለኔና ለእናንተ አዲስ አይደለም። እስራኤል ማለት ነው ኒፊሌሞች የሚባሉ ሰዎች ቁመታቸው ረጃጅም ናቸው። ከዛ ለጥናት በሄዱበት ጊዜ ማለት ነው ሙሴ መርጧቸው በላከበት ጊዜ ምን አሉ? ኦ ረጃጅም ናቸው አሉ። የኒፊሌም ልጆች ረጃጅም ናቸው፣ እኛ ግን በእነሱ ፊት አንበጣ ነን አሉ። በቃ ግን ልዩ መንፈስ የነበረባቸው እነ ኢያሱና ካሌብ ምን አሉ? እንጀራ ይሆናሉ፣ ለእኛ እንጀራ ነው እንበላቸዋለን አሉ። እነሱ ግን አንበጣ ነው፣ እኛ አንበጣ ነን ይወጡናል ማለታቸው ነው።
nasura jajim nacho bulonu farruti frati yetawataacho sawoch neparu lelochu malatu nasi ulet lijo sawoch gin iyasuna kale inte injira yihonu linala ni film orri ni jolen ni film eroda wajansani sodatani tu ajolen ni film eroda jarri eroda kanafi nuni sambirati korpisa hadani iyasu afkale bimmo afura addat sanke sajira amanti addat sanke sajira abdi addat sanke sajira puttena nufta warani nyanna hadani nun nyata ni nyanna dar nun alanin alla hadani ai worsun min norsa challenge ai balun balal challenge fulo iyasuna kale asmiro tanakaruti agzaver ka afacho garoni iyasu kale kazza katawo gipsa ger kawtu sewoch malatno mangal lai ka tawoladacho bastakar iyasuna kale no yegeba kanaza inda ka gibs agar yottu sewoch malatno neza ulettu sewoch no lelochu gin mangal lai tawoladu hisanat bicham lelochu allaku lemin sibal ambatan hilalu nezu inden batara sachon qotaralu ulegize emiwatu nacho nezu hiwutunal niwatale min nagar nezu ustelle hiwutunal baka icerrsunal hibalunal iyasuna kale gin enchirachin endenjera yonal በአምላካችን እንደበታለን በጌታ በኢየሱስ ክርስቶስ እናሸንፋለን ዓለምን ሰይጣንን በኢየሱስ ስም እናሸንፋለን በየለፋከናው ጂ ሰይጣናከና መቃ ጎፍታ ኢየሱስን ሂሞነ ጀነቲ አመንቲዳኒ አመኑ ቀብነይቹዳ ማሊፊ ሶዳቲና እናይና ኑን ጀደር ቢዋቀዮዳ ኡጋዳ ሶባሚቲ ግራኒ ዋቀዮፋ kanafi har alle wanta nu raga wanta nu argate hunda maqa gofta yesusin nimona maqa gofta yesusin biilafa nu likimsu maqa gofta yesusin seetanni nu balles jinne amanti da waqayyuti amanu qabnatu malifi sodatina innainas nu jere jere waqayyuchu sodatina innainas atifru atidengitu lo algizabir selasi alam seetan ka gizabir mankisti እንዳስ ቀረን እና ምን አለ እግዚአብሔር ጌታ ኢየሱስ ክርስቶስ ምን አለ አይዛቹ ዓለምን አሸንፊያለሁ አለ አይዛቹ ለምን ሲባል አለ ዓለምን አሸንፊያለሁ አለ በምድር ሳላችሁ ፈተና አለባችሁ አይዛቹ አለ ጌታ ኢየሱስ ነው ይሄን ነገር ያለ ለምን ሲባል አለ ዓለምን አሸንፊያለሁ ሰይጣንን አሸንፊያለሁ ሞትን አሸንፊያለሁ ኃይላትን ስልጣናትን አሸንፊያለሁ ሁምኖተ አቦ ቀበን ወርቀለ ሰከነረጅረ ሞኤታን ጅራን ሶራትን አጀደ ኢየሱስ ፒየለፋ ሞኤራ እየሰጅረ ተበለሰኩ ፖለቲኮ እየሰንጅረ ፒየለፋ ረጅረ ኡጉማ ዋናው ሶራት ሰንጅረ ኢየሱስ ክርስቶስ ገሩ ሞኤራ ዴራ አኩማ አስረቲ ኢሳይያስ ራጄ ጉፍታን ከኢየሱስ ክርስቶስ ከቆሙ ፋክ አራከት ሞርፌ ማልጀረ ሶራትና ani piya la famo era soratino polisa ko politico soratina jesus christo piya la famo era corumsa settino furatti jesus christo si jere coramera araguya dua ka u jesus christo miti ka wa gefo jesus christo so ga ku malam dura tu etu aga e tu isiratta bo in ka banco in ka cubbon segnato jesus christo cubbon akasignani garakerfe ጥቡዳ እንዱት ሐረከከ ለጴከ ኢየሱስ ክርስቶስ ትከን ዋንስ ሶዳክ ሲውጅራቴ ጥቦጀ ቻጅር ተታናን አማውጀ ቻጅር ተታናን ሶዳቹ ደንዴሳ ሶዳከ ሰባውዳፊ ጥቡከ ሰባይ ሶዳቲና ነይና ጀደጅራ ከፍርአት ማምለት ምን ያሰለጋል ኃጢአት መስራት ክፋት መስራት ማምለት ነው ክፋት የምሰራ ከሆነ ኃጢአት የምሰራ ከሆነ አሁን ፍርአት ላይ ነኝ ያለ ኢየሱስ ክርስቶስ አትፍሩ ያለበት ጉዳይ ምንድነው ኃጢያት ውስጥ በደል ውስጥ ቁጭ ብሉና አትፍሩ ማለት አይደለም ኃጢያታችንን በደላችንን ኢየሱስ ክርስቶስ ማለት ነው ህቅር የሚልን ጊዜ መቼ ነው ልባችንን ለሱ ስንሰጥ ቃሉን ስንሰማ ለሱን ስንታዘዝ እሱን ከማን በኋላ ደግሞ ከኃጢያት ከበደል ከክፋት መለየት ተለዩ ጌታ ኢየሱስ ክርስቶስን መቀበል ማለት ከክፋት ከአመስ ከበደል መለየት አመጻን አለመተባበር ነው ክፋትን
ዓለም አጠባባ ኢሊቁም ይላል እግዚአብሔር የጨለማን ስራ ግለጹ ይላል እንጂ ከሱ አትተባበሩ ይላል። አንዳንድ ሰዎች ይሁን አንዳንድ ነገር እንድንሸፍንላቸው ይፈልጋሉ። በርግጥ የሰውን በደልና የሰውን አጥያት በደሉ የተከደነች ብሩክ ነው ይላል እግዚአብሔር ቃል። እግዚአብሔር ነው የሰውን በደል የሚከድን እንጂ ከዛው ውጪ ሰው በደል እየሰራ በደሉ የተደበቀ የሚኖረው እግዚአብሔር ፊት እኮ አይደለም። ሰው ፊት ሊደበቅ ይችላል፣ በእግዚአብሔር ፊት ግን የተገለጸ ነው የሚከደን የለም ማለት ነው። አጥያቴ ግን በደል ግን እግዚአብሔር ግን ይቅር ባለበት ቀን ከደኒ ማለት ነው፣ እንዳይገኝ አደረገ ማለት ነው። ሰው ግን እግዚአብሔር ቃል ሲናገር ግን የክፋትን ስራ የጨለማን ስራ አትካፈሉ አትተባበሩ ይልቁም ግለጹ ይላል። ማለትም ያንን ክፋትን የሚሰራ ሰውን መገሰጽ ነው፣ ልክ አይደለም ማለት ነው። ያንን ሰውን የምናድናለን። ያ ሰው ማለት ከሰማ ልቡን ከሰጠ ከደነገጠ ንስሐ ከገባ ከሲኦል ያመጣል። የሰይጣንን ስራ እጁን ይሰበስባል። ከሰይጣን ስራ ከሰይጣን ሐሳብ ሰው እጁን ከሰበሰበ ለመንግስት ሰማያት የተዘጋጀ ሰው ነው። የጌታ ስም የተባረከ በርግጥ። ምክንያቱም ክፋት፣ አመጽ እነዚህ ሁላ የሰይጣን ናቸው፣ የሰይጣን ስራ ናቸው። ወጂ ጀሊና አመኝ ሁንዲ ከሰይጣናት ነሚጋፎ አማራ ወጂ አማራ ወጂ ጀሊና አራ ከሳስሳበት ማልታ ሞተማ ዋቀዮ ገሉዳ አፍቲ ጉዳ ቀበይጭዳ ከናፊ ኦፖሎተኮ ደቢ ዋቀዮዳ አቁምት ድበቴ አከዱቢ ዋቀዮዳ ትድበቴቲ ጅራቹ አፊ ማልክ ወቹ ቀምና ዋቀዮ ማን ነው ጀዲ ቤቱሲ እንሱዳቲና እነይናስ አንካነ እስነቲ ሂንሜሬ ጥያቄዳ ጋፊዳ ዱራንዱ ሴስ እስነቲ ኢሞሌፍኔሬ ጋፊዳማስ ኤጋ እስኒ አናፊ ኡገባቶ ተኮ አናማሌ ዋቀዮ ካንብራን ጅራሬ ጋፊዳ አኖ ካናኒን ፔኔ እንጅሩ ዋቀዮ ካን ዋቀዮ እን ዋቀዮ አኒ ካናኒ ጀባ አናማሌስ ካንብራን ጅራሬ ጋፊ አፍርካ ያስገዘተቹ አሱመ ለኮብስ ሰደት አፍርተሚ አፍር ለኮብስ ሰደት ካናራ ጋፊ አፍርቶጅ እዱ ከነት ጋፊ ዋቀዩ ጋፊ ከነ ከንጋፋታ ጅሩ ዋቀዩቱ ጋፋታ ጅሩ አና ጀዴ ድበታችሁ ሱራዲና እነይናስ ጀዴ ከና ማተሩ ሱራዲና እነይና ጀዴ ፍራደችሁ አትፍሩ አትደንግጡ ቢዬ ሀርሱን ይወሰድኩበት ማን ነው አለ እግዚአብሔር ነው ያለ በቃ ወገኔ አትፍራ አትፍሪ እዴ እግዚአብሔር አትፍሪ ብሎሃል በቃ የሚያስፈራ ነገር አለ አትፍሪ ብሎሻል አትደንግጭ ብሎሻል። እግዚአብሔር አትፍሩ አትደንግጡ ካለ ድንጋጤ እነዚህ ፍርሃቶች ሁሉ ይወገዳሉ። ለምን ሲባል እንዴት ይወገዳሉ? ሊያስፈሩ ሊያስደንግጡ የመጡ የገዘፉ ሁሉ ይወገዳሉ፣ ይገረሰሳሉ። ታላቅ እግዚአብሔር ነው። የሚያስፈራና የሚያስደነግጥ የሰራዊት ጌታ እግዚአብሔር ብቻ ይሁን ይላል ኢሳያስ ሌላ ቦታ ሲናገር። ከንሱዳችሁ ሱፍ ከኖላችሁን ተውዳፊ ዋቀዮ ጎፍታ መጫ ዱቧ ለጀዳ ኢሳያስ ዱብራት ይሮራችሁ ከናፊ እንሱዳትና እነይና ሱዳችሁን ቀምኑ ነው እንቀምኑ ዋና ጌሰኒ ዋና እርግተኒ እንቀበሚና ዋቀዮን ስጉዳ ያደዳ አኑ ማጨቻ ጅራ ዋቀዮቹ ስንትንም ነይ ስቁ ገባቶ ተቆቲ ሐማስ ሐራስ ዋን ሱዳቻ ጅርታ ሁንዳ ካሴተኒ ዋን ስንት ደጋ ማጅር ዋን ስረክዛ ጅር ሁንዳ ስንብራ ካሴተኒ ፍርማታ ስኒ ተኤተኒ ዴቢ ስኒ ተኤተኒ ኡገባቶተ ሲንጎረዳ ኤሰቲ ቢየ ለፋ ወሪ ዋቀዮን ይንቤነ ዋቀዮ ኮኩኖ ከነና ጎሪ ዋንጀተን ዋነር ከትቀበተኒ ያተኒ አሱፍተን ቀብሌቹ ተጨባጭ ማለት ነው። እግዚአብሔር የሚያመልከው ጌታ ይሄን አድርጎልኛ ብለን ምናውራ ምንናገር ምንመሰክር እግዚአብሔር ተጨባጭ ነገር በእጃችን ያኖራል። ያለ ፍርሃትና ያለ ድንጋጤ እግዚአብሔርን ተስፋ በማድረግ እግዚአብሔርን ስንጠብቅ ያኔ እግዚአብሔር ዘንበል እንባችንን ያብሳል። አስጨናቂ ከፊት ለፊታችን ያስወግዳል። የጌታ ስም እየተባረከ ይሁን። ስለዚህ ወገኖች የሰማችሁ ያያችሁ ነገር ካለ ያስደነገጣችሁ ነገር ካለ አትፍሩ አትደንግጡ ብሎ እግዚአብሔር ዋን ሶዳተኒ ዋንተ ስንትልፋቴ ጅራ ሶዳቲና ነይና ጅሬ ጅራ ዋቀሽ
waaqayyo isin haa eebbisu. Armat kanan kanan qabedhe dhiyaadhe sagalee asumarratti xumureera. Waaqayyo guddisee isin haa eebbisu. Sagalee warri guyyaa battanii seentanii sagalee har'arratti ammarratti dubbataa ture. Raajii Isaayyaas boqonnaa 44 lakkoofsa 8. Zaaree tanaagar kubbatee nabbarabbaatu maalat na'u. Egzaabeer qaal timbiita Isaayyaas 44 qotor 8. Zaaree tanaagar kubbatee nabbarabbaatu zaaree program bazila komallo kitab sobarri kacho lela kan zaber bi faqaid binior ulachin kamenne kenan zaber salam tabikan zaber ko salam tabikacho zaber yin qali barri kelin yemi asfarra na mi asdena kitam bomulu siaber eni allewna atifro at dengitu bulonal yasfarrachu yasnena gatacho neger kan le zaber atifro at dengitu bulwachual selasi zaber bulonyal bilen qatta agzaber yasfarra yasdena gatani neger በእግዚአብሔር ፊት እንደ ኢሜንት አድርገን ንቀን እግዚአብሔር ታላቅ ነው እግዚአብሔር አያል ነው ያስፈራን ያስደነገጠኝ ሁኔታ አይደለም ታላቅ ታላቁ እግዚአብሔር ነው አያሉ እግዚአብሔር ነው እኔ ለሱ ይኖራለሁ እሱ ለኔ አባት ነው እሱ ለኔ አምላክ ነው እሱን አመልካለሁ ብለን በተስፋ እግዚአብሔር ላይ ነገሮቻችን ጥለን ይኖራለን እግዚአብሔር ደግሞ ታማኝ ነው ዋቀየው አመናማዳ ከሰናይ ብሶ ነገራ እናጅራጣ ጉያ አብርሃም ገው ለገሩት ነገራንታ ዋቀየዋን ድማፍ ጋሪጣ ሱዳድና እነይናኑ ጀሬራ ስንን ጀሬራ እናጅራጣ ኤፒፎማ